የተከበራችሁ በመላው አለም የምትገኙ የጊዮንቲዩ ጊዮን መጽሔት አድማጮቻችን የከበረ ሰላምታችን ይድረስ እያልን ለሰአቱ ናቸውን ዜናዎች ከዚህ እንደሚከተለው አረእስቶቹን በማስቀደም እንጀምራለን የአማራ ብልጽግና ጽፈት ቤት ኃላፊው አቶ ግርማይሽ ጥላ መገደላቸውን ተከትሎ የተለያዩ የያዘን መግለጫዎች እየተሰጡ ይገኛሉ የፌዴራል ፖሊስ የፍርድ ቤቶችን ውሳኔዎችና ትእዛዞች አይፈጽምም የሚሉ ቅሬታዎች በፓርላማ ስብሰባ ላይ ቀረቡበት አሁን እነኝን ዜናዎች በዝርዝር እንመለከታለን አብራችሁን ቆየው የአማራ ብልጽግና ጽፈት ቤት ኃላፊው አቶ ግርማዬ ሺጥላ መገደላቸውን ተከትሎ የተለያዩ የህዝብ መግለጫዎች እየሰጡ ነው አቶ ግርማዬ ሺጥላ በትናንትና ሁለት በተቃጣባቸው ጥቃት ከእርሳቸው ጋር ሌሎች አራት ሰዎችም ህይወታቸውን አጥተዋል ከመሃል ሜዳ ወደ ደብረ ብርሃን በመጓዝ ላይ ሳሉ ጥቃቱ መፈጸሙንም የክልሉ መንግስት አስታውቋል ሚያዚ 192015 ዓ ም ከሰዓት በኋላ የብልጽግና ፓርቲ ስራ አስፈጻሚ አባል ና የአማራ ክልል ቅርንጫፍ ጽፈት ቤት ኃላፊ የተከበሩ አቶ ግርማዬ በግል ጥበቃዎቻቸውና ና በቤተሰቦቻቸው ላይ የመንግስትና የድርጅት ስራዎችን በአካባቢው ላይ ሰርተው ከ የሶማል ሜዳ ወደ ደብረ ብርሃን እየመጡ በነበረበት ሰዓት ነው መንዝ ጓሳ ላይ በታጠቁ ኢመደበኛ ኃይሎች ጥቃት ተፈጸመባቸው የተባለው በዚህም አቶ ግርማ የሽትላን ጨምሮ እስካሁን ባለው መረጃ የአምስት ሰዎች ህይወት አልፏል በደረሰው ልብ ሰባሪ ጥቃት የአማራ ብሔራዊ ክልላዊ መንግስት የተሰማው መሪር ሀዘን እየገለጸ ሲሆን ለቤተሰቦቻቸውና ና ለወዳጅ ዘመዶቻቸው እንዲሁም ለኢትዮጵያ ህዝብ የተሰማውን ጥልቅ ዘን ገልጿል እንዲህ አይነት አጥፊዎች እያደረሱ ያ መረን የለቀቅ የሽብር ድርጊት ክልሉን እየመራ ያለውን መንግስትንና መላው ህዝብን የበለጠ ሊያጠናክር እንጂ በጥፋት ኃይሎች ሴራና ፍላጎት የሚሳካ ምንም አይነት ተልኮ የለም ስለሆነ ሚን እየሰሩ ያሉ እንዲህ አይነት ሀይሎች የክሉ መንግስት የማያዳግም እርምጃ ይወስድባቸዋል ብለል የጥቃቱ አድራሾችም ለህግ ይቀርባሉ ማንኛውንም በእነዚህ አይነት ድርጊት የተሳተፉ ሀይሎች ና ተባባሪዎችን ሁሉ ከያሉበት ለህግ ለማቅረብ አስፈላጊውን ፍትህ እንዲረጋገጥ ይደረጋለን ብሏል የክሉ መንግስት የአቶ ግርማን ሞት ተከትሎ በማህበራዊ ትስትር ገጻቸው ሀዘናቸውን ያጋሩት ጠቅላይ ሚኒስትር አብይ ሀሳብን በሀሳብ ማሸነፍ ያውቃታቸው አካላት የወንድማችን የግርማ ይሽላን ነፍስ ነጥቀውናል ያሉ ሲሆን ልዩነትን በሰለጥነ መንገድ መፍታት ባህል በሆነበት ክፍለ ዘመን በሀሳብ የተለየን ሁሉ በጠመንጃ ለማሳመን መነሳት የጽንፈኝነት የመጨረሻ ማሻው ነው ብለዋል የኢፌሪ ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር አቶ ደመቀ መኮንን በበኩላቸው አቶ ግርማ ሽጥላ በስራ ላይ ያሉ በታጠቁ ኃይሎች በተፈጸመባቸው ጥቃት መገደላቸውን ስሰማ ከፍተኛ ና ጥልቅ የሆነ ሀዘን ተሰምቶኛል አቶ ግርማ ና የግል ጠባቂዎቻቸው ላይ የተፈጸመው ድርጊት ፍጹም ተቀባይነት የሌለው የህዝባችን እሴት የማይመጥን ኖርና ህግ ወጥ ድርጊት ነው አቶ ግርማ የህዝብ ህይወት እንዲሻሻል የተሰጠውን ህዝባዊ ኃላፊነት እየተወጣ የሚገኝ መሪ ሲሆን በህልፈቱ ለመለው የክልላችን እንዲሁም ሀገራችን ህዝቦች ከፍተኛ ጉዳት ነው መንግስት ይህን ድርጊት የፈጸሙ አካላት ለህግ በማቅረብ ተጠያቂ እንዲሆኑ ይሰራል ወንድማችን ግርማ ነፍስ ፈጣሪ በገነት እንዲያኖር ለቤተሰቦቻቸው ወዳጅ ዘመዶቻቸውና ለመላው ህዝባችንም መጽናናት እንዲሰጥ እመኛለሁ ብለዋል የአማራ ክልል ርዕሰ መስተዳድር ዶክተር ይልቃል ከፋለ በበኩላቸውም በወንድማችን አቶ ግርማ የሺ ጥላ በስራ ላይ በነበረበት በታጠቁ ሀይሎች ግድያ ፈጽሞበታል እንዲህ አይነት እብሪተኝነት ውድቀትን እንጂ ድልና ያጎናጽፍም ጥፋትን እንጂ ሰላምን አይሰጥም የህዝባችን የቆየ መገለጫው ስርአታዊነት ፍትሐዊነትና እኩልነት ነው ከዚህ ታሪኩና ስነ ልቦናው ጋር የሚቃረሩን ተግባሮች በሙሉ ስርአት አልበኝነት የወለዳቸው ናቸው ብለዋል በህግና ስርአት እንጂ በደቦ ፈርድ የግል ሆነ ቡድን እንዲሁም የህዝብ ሞኔ የሀገር ጥቅምና ፍላጎትን ማሳካት አይቻልም ምክንያቱም የስርዓት አልብኝነት የመጨረሻ መዳረሻው ጥፋትና መጠፋፋት ነው ስለሆነም የክልላችን ህዝብ ዘላቂ ሰላሙን ለማረጋገጥ እንዲ አይነት ስርዓት አልበኝነትን ህገ ወጥ ተግባራትን ከመንግስት ጎን ቆሞ ላይ ሊታገል ይገባል በወንድማችን አቶ ግርማ የሺ ጥላ ህልፈት የተሰማኝ ጥልቅ አዘን በክልሉ መንግስትና በራሴ ስም ብለዋል ዶክተር ይልቅ አልከፋለም የአማራ ብሔራዊ ንቅናቄ አብን በበኩሎ በብልጽግና ፓርቲ ኃላፊ ግርማ የሺ ጥላ ላይ የተፈጸመው ግድያ የአገሪቱን ሰላምና መረጋጋት አደጋ ላይ ይምጥል የዜሮ ድምር ፖለቲካዊ ሽብር ውጤት ሲል ገልጹታል አብን ቀደም ሲል በክልሉ አመራሮች ላይ የተፈጸመው የግድያ ወንጀል ተሸፋፍኖ መቅረቱና ተጠያቂነት አለመስፈኑ አሁንም የአመራሮች ግድያ ተባብሶ እንዲቀጥል ምክንያት መሆኑን አምናለሁ ብሏል አብን ግድያው ሳይጣራ ና የገዳዮች ማንነት ሳይታወቅ ከድርጊቱ ፖለቲካዊ ትርፍ ለማግኘት ሲባል በአደባባይ የሚደረጉ ፍረጃዎችንና መግለጫዎችን እንደሚያወግዘውን ገልጧል የግድያ ፈጻሚዎቹ ማንነት እንዲጣራ ና ተጠያቂዎቹም ለፍርድ እንዲቀርቡ አብን ጨምሮ ጠይቋል የፌዴራል ፖሊስ የፍርድ ቤቶችን ውሳኔዎችና ትእዛዞችን አይፈጽምም የሚሉ ቅሬታዎች በፓርላማ ፊት ቀረቡበት የፌዴራል ፖሊስ በፍርድ ቤቶች የተላለፉ ውሳኔዎችና ትእዛዞችን ያለመፈጸምና የማንጓተት አካሄድን ይከተላል የሚሉ ቅሬታዎች በህዝብ ተወካዮች ምክር ቤት የቋሚ ኮሚቴ ስብሰባ ቀረበ የፌዴራል ፖሊስ ኮሚሽን ኮሚሽነር ጀኔራል ደመላሽ ገብረ ሚካኤል ለቅሬታዎቹ በሰጡት ምላሽ የፍርድ ቤት ትእዛዝና ለማክበር በተቋማቸው የማይታለፍ ቀይ መስመር ነው ብለዋል ቅሬታዎቹና ምላሾቹ የተደመጡት የፌዴራል ፖሊስ የ2015 በጀት ዓመት የ9ጠ ወራት እቅድ አፈጻጸም በህዝብ ተወካዮች ምክር ቤት የህግና የፍትህ ጉዳዮች ቋሚ ኮሚቴ በተገመገመበት ወቅት ነው ትናንት ሙስ ሚያ 192015 በተካሄዱ በዚህ የቋሚ ኮሚቴ ስብሰባ ላይ ኮሚሽነር ጀኔራል ደመላሽ የፌዴራል ፖሊስን የ 9 ወራት የስራ አፈጻጸም ሪፖርት አቅርበዋል ሪፖርቱ በወንጀል መከላከል ና በወንጀል ምርመራ ረገድ የተከናወኑ ስራዎች ላይ ትኩረቱን ያደረገ ነበር ኮሚሽነር ደመላሽ ሪፖርታቸውን ከቀረ ከተቀረቡ በኋላ ከቋሚ ኮሚቴው አባላት ና ከህዝብ የተነሱ ጥያቄዎች ተደምጠዋል ከቀረቡት ጥያቄዎች መካከል ከፍርድ ቤት ውሳኔ ና ትእዛዝ አፈጻጸም ጋር የተያያዙት ይገኙበታል አቶ አዳነ ማናየ የተባሉ የምክር ቤት አባል በፍርድ ቤት ውሳኔ ያገኙ ጉዳዮች አልፎ አልፎ ሳይፈጸሙ የሚንከባለሉ ና የሚቀሩ መኖራቸውን ከቀረቡት ቅሬታዎች መረዳታቸውን ገልጸዋል የህግ ና የፍትህ ጉዳዮች ቋሚ ኮሚቴ አባል የሆኑት አቶ አዳነ በፍርድ ቤቶች የስራ ግምገማ ወቅት ካጋጠሙ ዋነኛ ችግሮች በሚል ከተነሱ ጉዳዮች ውስጥ የውሳኔዎች ተፈጻሚ አለመሆን አንዱ እንደነበር አስታውሰዋል የቋሚ ኮሚቴው አባል ለዚህ አስረጅ ይሆናሉ ያሏቸውን የፍርድ ቤት ጉዳዮችን በማሳያ ንጠቀ ተጠቅሰዋል አካልን ነጻ በማውጣት አቤቱታ ፍርድ ቤት ዋስትና ቢፈቅድም ሳይፈቱ የቀሩ የሁለት ግለሰቦችን ጉዳይ በምሳሌነት ያነሱታት እኛ ያሰባስብ ናቸው ከ2 ሁለት በላይ መዝግቦች ያሉ ሲሉ ሌሎች ተመሳሳይ ጉዳዮች መኖራቸውንም ተናግረዋል ፖሊስ ከዚህ አንጻር ምን እንደተቸገረ ለቋሚ ኮሚቴው ማብራሪያ ቢሰጥ ሲሉም የፍርድ ቤት ውሳኔዎች ሳይፈጸሙ የሚንከባለሉበትንና የሚቀርቡበትን ምክንያት ጠይቀዋል ሌላኛው የቋሚ ኮሚቴ አባል ፋናኤድ መለስም በተመሳሳይ ከፍርድ ቤት ውሳኔ አፈጻጸም ጋር የተያዘ ጥያቄ ሰንዝረዋል ፍርድ ቤት ቀርበው ፍርድ ቤቱ ጥፋት አላገኘሁባቸውን ብሎ በነጻ ያሰናበታቸውን ግለሰቦች ፖሊስ አልፈታም ሲል እና ዜናም መልሶ ሲያስር ይስተዋል አለ ሉትፋናይ ጉዳዩ ዜጎች ከሚያቀርቡት ቅሬታ በተጨማሪ በፍርድ ቤቶች ላይ ባደረግ ነው መልከታ ማረጋገጥ ችለናል ሲሉ አጽኖት ሰጥተዋል ድርጊቱን ህጋዊ ስርዓት ያልተከተለ ተግባር ሲሉ የገለጹት የፓርላማ አባሏ የፌዴራል ፖሊስ ፍርድ ቤት ነጻ ያለውን ተጠርጣሪ የሚያቆይበት ምክንያት ላይ ማብራሪያ እንዲሰጥ ጠይቀዋል ከፍርድ ቤት ውሳኔና ትእዛዞች አለመፈጸም ጋር በተያዘ ጥያቄ ያቀረቡት እነኙ የፓርላማ አባላት ብቻ አልነበሩም ከህዝብም ተመሳሳይ ጥያቄ መነሳቱን የቋሚ ኮሚቴው ምክር ተሰብሳቢ አቶ ኢሳ ቦሩ ተናግረዋል አቶ ኢሳ በንባብ ካሰሟቸው የዙ ጥያቄዎች መካከል ፍርድ ቤት የወሰነውን ፖሊስ እንደፈለገው ሲሽረው ይስተዋላል ይህ ጉዳይ ዜጎች በፍተ ስርአቱ ና በህግ አስከባሪ አካላት ላይ ያላቸውን እምነት የሚያሳሳ ስለሆነ መልስ ቢሰጥበት የሚል ይገኝበታል ለጥያቄዎቹ ምላሽና ማብራሪያ የሰጡት የፌዴራል ፖሊስ ከፍተኛ ኃላፊዎች ከፍርድ ቤት ውሳኔ አለመፈጸም ጋር በተያያዘ የተነሳውን ወቀስ አስተባብለዋል ተቋሙን የሚመሩት ኮሚሽነር ደመላሽ እኛ በጣም የምንጠነቀቀው የፍርድ ቤት ትዛዝ ማክበር ነው ኢቭን እያወቅ ቢሆን አንዳንዱ ቀጥሎ ችግር እንደሚፈጥር እየታወቀም ሲሉ ምላሽ ሰጥተዋል ፍርድ ቤት ያዘዘውን እኛ የማንፈጽም ከሆነ ሌላ የሚፈጽም አካል ስለሌለ ይሄ በፈጹም እኛ ጋር ቀይ መስመር ነው የፍርድ ቤት ትዛዝ መከበር አለበት ሲሉም ኮሚሽነሩ በአጽኖት ተናግረዋል በፌዴራል ፖሊሲ ወንጀል ምርመራ ጠቅላይ መምሪያ አዛዥ የሆኑት ምክትል ኮሚሽነር ጀኔራል ዘላለም መንግስቴም ተመሳሳይ አስተያየት ሰጥተዋል ምክትል ኮሚሽነር ዘላለም የፍርድ ቤት ውሳኔ በጣም ነው የምናከብረው በተለይም ይሄ ሪፎርም ከመጣ ወዲህ ፍርድ ቤት በኛ ላይ ጊዜ ቅሬታና ደብዳቤ ጽፎ ጠይቆን አያውቁም ብለዋል ሁለቱም የፌዴራል ፖሊስ ከፍተኛ ኃላፊዎች በምላሻቸው የይግባኛ ቤት ውሳን በተመለከተ ተቋማቸው የሚከተለው አካሄድ ህግን የተከተለ መሆኑን ደጋግመው ገልጸዋል በፍርድ ቤት ትእዛዝ ላይ እኛም መብታለን ያሉት ኮሚሽነር ደመላሽ ተጠርጣሪው አደጋ ይደርሳል ብለን ስናስብና ፍርድ ቤት ሲለቅብን በየደረጃው እየቀረብ እናመለክታለን ሲሉ ምክንያቱም ፖሊስ የስር ፍርድ ቤቶችን ውሳኔ በመቃወም ይግባኝ እንደሚል አስረድተዋል ምክትል ኮሚሽነር ዘላለም በተመሳሳይ ከጊዜ ቀጠሮ ጀምሮ በተለያዩ ጊዜና ደረጃዎችን ጠብቀን እስከ ሰበር ድረስ ይግባኝ እንድንጠይቅ ህጉለኛ የሚፈቅድልናል ሲሉ የኮሚሽነር ደመላሽን ምላሽ አጠናክረዋል ምክትል ኮሚሽነሩ ከጋዜጠኞች ከፖለቲከኞች ና አክቲቪስቶች እስር ጋር በተያያዘ ከህዝብ ለቀረበ ጥያቄም ጠንከራ ያለ ምላሽ ሰጥተዋል በቋሚ ኮሚቴው ምክትል ሰብሳቢ አቶ ኢሳ በንባብ የቀረበው ጥያቄ ጋዜጠኞች አክቲቪስቶች ና ፖለቲከኞች በተደጋጋሚ ይታሰራሉ ይሄ ነገር መቼን የሚቆመው የሚል ነው አንዳንዶች ይህን መንግስት በሀይል ለመጣል ከውጭም ከውስጥም የተለያዩ አደረጃጀቶችን ፈጥረው እየተንቀሳቀሱ የነበሩ ናቸው በማለት ምላሽ የሰጡት ምክትል ኮሚሽነር ዘላለም በጋዜጠኝነት ሽፋን ፈቃድ ወስደ የሚሰሩ አክቲቪስት ነንባዮች እነዚህም ናቸው አብዛኛውን ስራ እየመሩ ያሉ ሲሉ እንጅለዋል መንግስት ከበቂ በላይ እግስት አድርጓል ያሉት ምክትል ኮሚሽነር ዘላለም አትጠይቁን ነው እየተባልን እየተተቸን ያለ ነው ሲሉ ከዋይ የስር ጋር በተያያዘ ተቋማቸው የሚቀርብበትን ትችት አስተባብለዋል ስራዎችን እየሰራ ነው ያለ ነው የመናገርና የመጽሐፍ ነጻነትን በማይጋፋ መንገድም ነው ብለዋል የፌደራል ፖሊስ ኮሚሽነር ጀነራል ደመላሽ በኩላቸው እነሱ ባጠፉ ጊዜ መረጃዎች ባገኘንና ህግ ጥሰዋል ብለን ባመንን ጊዜ እነዚህን ተጠጣሪዎች በቁጥጥር ስር እየዋል ፍርድ ቤት ማቅረባቸ የሚቀጥል ይሆናል ብለዋል ፌዴራል ፖሊስ የስራ አፈጻጸም ገምገማ ላይ ማጠቃለያ ንግግር ያደረጉት በዚ ተወካዮች ምክር ቤት የህግና የፍትህ ቋሚ ጉዳዮች ኮሚቴ ሰብሳቢ የሆኑት ጸገነት መንግስቱም እነዚህን አካላት ምንም መታገስ አያስፈልግም በቂ መረጃ እስካለ ድረስ የህግ በላይነት መከበር አለበት ሲሉ መደመጣቸውን ኢትዮጵያ ኢንሳይደር ዘግቧል ቹና የተከበራችሁ የጊዮን ቲዩብ ጊዮን መጽሄት አድማጮቻችን ለሰአቱ የመራር ጥንዳችሁ ዜናዎች እነኝን ይመስሉ ነበር ስለተከታተላችሁን አመሰገን ሰላም በያላችሁበት